ሰላም እንዴናችሁ ውድኔ ተከበራችሁ የሃሁ አፕስ ቤተሰቦች እንግዲህ ዛሬም እንግዲህ በሌላ በአዲስ ከቤታችሁ ቁጭ ብላችሁ በመሰሩት ዩኦንላይን ስራ መጥቻለሁ ማለት ነው። ዛሬም እንግዲህ ባበደ ቪዲዮ ነው የመጣሁላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንዲሁም ቻናል ሰብስክራይብ በማድረግ ዶል ምልክቷን ኦል ያርጉ። ይመቻችሁ። ሹድኔ ተከበራችሁ ቻናላችን ቤተሰቦች ዛሬ ፕላትፎርም ደግሞ ሎ ቪአይፒ የሚባል ይባላል ማለት ነው። ኢሜይላችሁን ፓስወርዳችሁን እንዲሁም ፓስወርዳችሁን ሪኢንተር ካረጋችሁ በኋላ ሳይን አፕ በማድረግ ሊንኩ ዲስክሪፕሽን ላይ ስለምታገኙት ችግር የለም ማለት ነው። እሱን በቀጥታ ክሊክ በማድረግ ወደ እንደዚህ አይነት ቦታ ትመጣላችሁ ማለት ነው። ከዛ እንግዲህ እንደምትመለከቱት ሳይን አፕ የምትሉን በተን አንድ ጊዜ ክሊክ በማድረግ ወደ ዌብሳይቱ በቀላሉ ሳይን አፕ ታደርጋላችሁ ማለት ነው። ሶን ሳይን አፕ እንዳረጋችሁ እዚህ ጋር መጀመሪያው ቪአይፒ ለመግባት 15 ዩኤስዲቲ ሪቻርጅ ማድረግ ይኖርባችኋል። ከዛ በየቀኑ 44 ዩኤስዲቲ አርን ማድረግ ሲላላችሁ ሁለተኛው ቪአይፒ ለመግባት 152 ዩኤስዲቲ ያስፈልጋችኋል። ከዛ በየቀኑ 14 ዩኤስዲቲ እንደምታገኙ ይሳያችኋል ማለት ነው። ሶን ሪቻርጅ ለማድረግ እዚህ ላይ ሪቻርጅ የምትሉን ምልክት አንድ ጊዜ ክሊክ በማድረግ በዩኤስዲቲ አርሲያን በቲአርኤክስም ስለሚቀበል ከሁለቱ መርጣችሁ በፈለጋችሁት ሪቻርጅ ታደርጋላችሁ ማለት ነው። ከዛ ይሄኛው የመጀመሪያው ቪአይፒ አንሎክ ይሆንላችኋል ማለት ነው። እንዳስቀባችሁ የተለያዩ ቪአይፒዎችም አሉ ከዚህ በላይ እሱን ለማሳየት እዚህ ጋር መጀመሪያው ቪአይፒ እንደነገርኳቸው 15 ዩኤስዲቲ ሪቻርጅ በማድረግ በየቀኑ 44 ዶላር የምትሰሩበት ነው። ሁለተኛው ቪአይፒ ደግሞ 52 ዩኤስዲቲ ሪቻርጅ በማድረግ በየቀኑ እስከ 14 ዶላር የምትሰሩበት ነው ማለት ነው። ሶ ሪቻርጅ ካረጋችሁ በኋላ ገንዘቡን የምትሰሩት ደግሞ እዚህ ከታስክ የምትሉ አለ እንደዚህ ክሊክ በማድረግ የተለያዩ ታስኮች ይመጡላችኋል። እሱን ታስክ ትጨርሳላችሁ። ከዛ መጨረሻም ዊዝድሮ ለማድረግ በጣም ቀላል ነው። ዊዝድሮ የምትለበትን በመንካት እዚህ ጋር ምን ያለው ዩኤስዲቲ መውጣት እንደምፈልጉ ወይም ቲአርኤክስ መውጣት እንደምፈልጉ እና አድሬሳችሁን በማስገባት ታወጣላችሁ። እንዲሁም ደግሞ ያለምንም ብር ኢንቨስትመንት ለመስራት ለምፈልጉ ልጆች ኤንቲ የምትለዋን በተን ክሊክ እያደረጋችሁ ነው በጣም አሪፍ ብር መሰሩት ማለት ነው። ሶ እንግዲህ ዛሬ ቪዲዮ የሚመስል ነበር። አሁን ዲስክሪፕሽን ያለው ሊንክ በመንካት ስራ መስራት ይችላላችሁ። ይመቻችሁ።